This is the last video of concerning about the Second World War. In this video, I will try to show you the major consequences of the Second World War or the effects of the Second World War in different walks of life of human being, in social, economic, and political aspects. እንግዲህ ዛሬ የምናየው ስለ ጦርነቱ መዘዝ ይሆናል ማለት ነው። ሁለተኛው የዓለም ጦርነት ያመጣቸው በሰው ልጆች ህይወት ላይ በማህበራዊ በኢኮኖሚና በፖለቲካው ዘርፍ ያመጣቸው ችግሮች ያመጣቸው ለውጦች ወይ መዘዞች እናያለን። ዛሬም መጀመሪያ የምናየው the social effects. The second, after the end of Second World War, in the course of the Second World War, huge number of people were died. Deaths of numbers of soldiers and civilians. ከአንደኛ ዓለም ጦርነት በአምስት እጥፍ በላይ ሰው ያለቀበት አውዳሚ ጦርነት እንደሆነ ያሳያል። ከ50 ሚሊዮን በላይ ሰው ያለቀበት ነው። 50 ሚሊዮን በላይ ወታደሮች ጠቅላላ ከ70 ሚሊዮን በላይ ነው ያለቀው። ግን ወታደሮች ብቻ ከ50 ሚሊዮን በላይ አልቀዋል። ከነዚህ ውስጥ 20 ሚሊዮን የሚሆኑት የራሺያኖች ናቸው። እንግዲህ ባለፈው እንዳየነው ራሺያ ብዙ ጥፋት ደርሶባታል፣ ብዙ እልቂትም ደርሶባታል ማለት ነው። ሌላው ሚሊየንስ ቢከም ሃንዲካፕድ። ከጦርነቱ ቢተርፉም እንኳ የተለያየ አካላቸው የጎደለ በሚሊዮን የሚቆጠሩ ሰዎች ለስቃይ የተረፉ ነበሩ ይላል። ሶስተኛ the dislocation of families። እንግዲህ በጦር ቀጠናው አካባቢ በመኖራቸው የተነሳ ብዙ ቤተሰቦች ተለያይተዋል፣ ተፈናቅለዋል። ቤተሰብ ተፈናቅሏል ማለት ነው። ሌላው በሶሻል አስፔክት የሚታየው death of genocide crimes የዘር ማጥፋት ወንጀልም ተፈጽሟል። በተለይ የጀርመኑ መራሄ መንግስት ኤዶልፍ ሂትለር ዩሮፒያን ማይኖሪቲስ የሚባሉትን እንደነ ጂፕሲስ ጂውስ ኤንድ ስላቭስ የሚባሉ በቁጥር አናሳ የሆኑ ማህበረሰቦችን ለማጥፋት ሞክሯል። ከ12 ሚሊዮን በላይ የሚሆኑ አይሁዳውያን እነዚህ ዩሮፒያን ማይኖሪቲስ ናቸው። ጂፕሲስ ጂውስ ኤንድ ስላቭስ ከ12 ሚሊዮን በላይ እንዲጨፈጨፉ አድርጓል። በተለይ አይሁዳውያን ከ6 ሚሊዮን በላይ የሚሆኑ አይሁዳውያን ሊጨፈጨፍ ችሏል ማለት ነው። በኤዶልፍ ሂትለር ትዕዛዝ there was mass killings in concentration camps which known as the Holocaust or the wholesale massacre. Holocaust በጅምላ አይሁዳውያንን ሕፃን፣ አረጋዊ፣ ሴት፣ ወንድ ሳይል በሙሉ በሩም ውስጥ እያስገባ በጭስ እያፈነ በተለያየ መንገድ በረሃብ እንዲሞቱ በማድረግ የጭካኔ እርምጃ ተወስዶባቸዋል። We can take some examples of the most infamous concentration camps. Holocaust የተፈጸመባቸው ማለት ነው። እነ አውሽዊትስ፣ ዳቻው፣ ቡችዋናልድ፣ ቤልሰን፣ ኖርድሃውሰን የሚባሉ ኢንፌመስ ኮንሰንትሬሽን ካምፕስ ማየት እንችላለን። በእነዚህ ካምፖች በብዙ ሚሊዮን የሚሆኑ አይሁዳውያን ተጨፍጭፈዋል ማለት ነው። እነዚህ በሶሻል ዘርፍ የሚታዩ ኮንሲኩዌንስስ ኦር ኢፌክትስ ናቸው ማለት ነው። ሌላው ሁለተኛው in the economical aspect there was destruction of the mega projects, particularly the industrial plants, the roads, bridges and other social service giving centers. በብዙ ቢሊየን በትሪሊየን ዶላር የሚቆጠር ንብረት ነው የወደመው፣ ወደ ካሽ ሲሰላ ማለት ነው። መንገዶች ወድመዋል፣ ድልድዮች ወድመዋል፣ የተለያዩ ትላልቅ ኢንዱስትሪዎች፣ ፋብሪካዎች ወድመዋል። ብዙ አገልግሎት ሰጪ ተቋማት፣ ትምህርት ቤቶች፣ ዩኒቨርሲቲስ፣ ሃይ ስኩልስ፣ ሄልዝ ሴንተርስ
የጤና ጣቢያዎች ሁሉ ሳይቀር ሆስፒታሎችም እንዲወድሙ ተደርገዋል። ስለዚህ በጠቅላላ የኢኮኖሚውን ጥፋት በማቴሪያል ዳሜጅ more than 2000 ቢሊዮን አሜሪካን ዶላር የሚሆን የሚገመት ንብረት ወድሟል ማለት ነው። that means 20 times 10 raised to 12 I mean ጠቅላላ ወደ 20 power of 12 ወይም ደግሞ ከ2 ትሪሊየን በላይ የሚሆን ማለት ነው። 2 ትሪሊየን በላይ የሚሆን ንብረት ወድሟል ማለት ነው። ይሄ በኢኮኖሚክ ዘርፍ የሚታይ ነው። ሌላው politically the second world war accelerated the national liberation movements of the Asian countries which were under the colony of Europeans and Africans as well, which means it resulted for the intensification of decolonization የምንለው ወይም ከቅኝ ግዛት የመላቀቁን ሁኔታ አፋጥኖታል የሁለተኛ ዓለም ጦርነት። because after the second world war the powerful nations or those imperialists economic power political power was highly weakened በጣም ተዳክሞ ነበር። ያችን አጋጣሚ ተጠቀሙበት አፍሪካውያን የኤዥያም ሀገራት። ስለዚህ the Europeans were not able to withstand and firmly control their respective colonies. በቅኝ ግዛትን አጥብቀው መያዝ አልቻሉም። ኤዥያውያን ለምሳሌ ህንድ የነጻነት ንቅናቄ አነሳች። the Indian independence movement, the Indonesian independence movement, the Indo-Chinese independence movement in Asia, using the Asians as a role model or an exemplary. Africans also started their last and decisive struggle against colonialism. ስለዚህ 1915 by the way in the history of Africa 1945 እንደምን ይቆጠራል as a turning point in the history of Africa. turning point ከቅኝ ግዛት ለመላቀቅ ትልቅ ምቹ ሁኔታ የተፈጠረበት ታሪካዊ ክስተት ነው ማለት ሁለተኛው ዓለም ጦርነት ማክተም። አንደኛው በፖለቲካው ዘርፍ የሚታይ የአፍሪካውያንና የኤዥያውያን ሀገር በቅኝ ግዛት የተያዙ ሀገሮች ከቅኝ ግዛት ለመላቀቅ ምቹ ሁኔታ ማግኘታቸው ነው ማለት ነው። In the second one, in the political aspect, the second world war resulted for the creation of the two superpowers of the world. These were USSR and USA, United Soviet Socialist Republic, ወይም ራሽያ የምንላት ሀገር እና አሜሪካ ወይም USA የምንላት ሀገር ሁለት ሱፐር ፓወርስ ነው የዓለም የበላይ ጠንካራ ሀያል ሀገራት ተመሰረቱ። የእነዚህ ሁለት ሀገራት መመስረት ሌላኛ ዓለም አቀፍ ክስተት እንዲፈጠር አድርጓል። that is a cold war የቀዝቃዛው ጦርነት which started in 1945 and came to an end in 1990 ከ1945 እስከ 1990 የቀጠለ እስከ ሚካኤል ጎርባቼቭ ዘመን የራሽያ ፕሬዝዳንት እስከ ሚካኤል ጎርባቼቭ ዘመን ድረስ የቀጠለ የዓለማችን ክስተት ሌላኛ ክስተት የቀዝቃዛው ጦርነት ይባላል። በሌላ ርዕሰ ጉዳይ መለስበታለሁ። ቀጣይ የቀዝቃዛው ጦርነት ኮልድ ዎር መገለጫዎቹ ምንድናቸው? ዓለም ምን ትመስል ነበር? በዛ ጊዜ የነበረው የፖለቲካ ሁኔታ መለስበታለሁ። ሌላኛው በፖለቲካው ዘርፍ የሚታይ the cold war ነው ማለት ነው። In the last but not the least is the formation of the United Nations organization. የተባበሩት መንግስታት ድርጅት which replaced the League of Nations. League of Nations የተካው በአንደኛ ዓለም ጦርነት ሌላኛ ጦርነት እንዳይነሳ ከአንደኛው ጦርነት ማግስት የተደራጀ ተቋም ነበር። እሱ ሚሽኑን አልተወጣም። ሌላኛ አሁን እየሰራ ያለውን UN ነው እንዴት ለምን እንደተቋቋመ አይተን እንጨርሳለን ማለት ነው። let's see the UNO, United Nations Organization. This the second international peacekeeping international organization also has number of
missions which work in different walks of life of human being, particularly in environmental, in issues related with human rights, in social, economic, and other aspects, in educational, in health issues and others. በጣም በብዙ ዘርፎች የሚሰራ በተለይ በስፔሻላይዝ ኤጀንሲስ የሚሰራ ዓለም አቀፍ ተቋም ዋና ዓላማው ሰላምና ጸጥታ ማስከበር ነው። ሊግ ኦፍ ኔሽን የተካ ነው ማለት ነው። ሊግ ኦፍ ኔሽን ስራውን በአግባቡ ባለመስራቱ የተነሳ እሱ ፈርሶ ሌላ ዓለም አቀፍ ድርጅት ተቋቋመ ማለት ነው። ይሄም UNO ይባላል። Therefore, how UNO established? Let's see some of the historic conferences. The United Nations organization was formed after a series of conferences. The first conference which laid the foundation for the formation of UNO was the meeting of Winston Churchill, the Prime Minister of Britain, and Roosevelt, of President of America. የአሜሪካው ፕሬዚዳንት ሩዝቬልት እና ቸርችል በ1941 ኮንፈረንስ አደረጉ ይላል። አትላንቲክ ኮስት ኦፍ ካናዳ። ይሄ ዓለም አቀፍ ድርጅትን ለመመስረት የመጀመሪያው ሚቲንግ የተወያዩበት ነው ማለት ነው። ሁለቱ መሪዎች የእንግሊዝና የአሜሪካ መሪዎች ማለት ነው። After 2 years, in 1943, the issue was again raised at the Tehran summit. የኢራን ዋና ከተማ ቴሄራን ላይ በዩኤስኤ USSR እና ብሪቴን ሶስቱ ሀገራት ሌላ ድጋሚ ውይይት አደረጉ ማለት ነው። በዩኤንኦ ምስረታ ላይ ያተኮረ ውይይት ማለት ነው። After few months, in October 1943, the Moscow conference, የሞስኮ ኮንፈረንስ at the capital of Russia, የነዚህ የሀያላን ሀገራት የዩኤስኤ USSR እና የእንግሊዝ የውጭ ጉዳይ ሚኒስትሮች ውይይት አደረጉ ይላል። ከዚያ በ1944 the allies met at Dumbarton Oaks in America, Georgia. ዱምባርተን ኦክ ላይ ስብሰባን አደረጉ። በዚህ ሀያላን ሀገራት ማለት ነው። በዚህ ውይይት detailed discussion on the structure of the UN was conducted. የዝርዝር ውይይትን አደረጉ። USA, USSR, Britain, China, and France. They reserved themselves as the permanent seats in United Nations Security Council. እንግዲህ ብዙ ኦርጋኖች አሉት። ከነዚህ ኦርጋኖች መካከል አንዱ ሴኩሪቲ ካውንስል ነው። የሴኩሪቲ ካውንስል 5 ፐርማነንት ሜምበርስ ወይም የማይሻሩ ቬቶ ፓወር ያላቸው 5 ሀገራት የማይሻሩ ሆነው ራሳቸውን ስታብሊሽ ያደረጉ ማለት ነው። በሞስኮ አማይሚን በዱምባርተን ኦክስ ኮንፈረንስ ማለት ነው። ሌላው በ1945 the Yalta conference was held. ያልታ ኮንፈረንስ ቢግ 3 የምንላቸው በዩኤን ነው። ዩኤን ከተደራጀ በኋላ ቢግ 3 የምንላቸው ሀገሮች አሉ። ከሁለተኛ ዓለም ጦርነት በኋላ የነበሩ 3 ሀገራት ብሪቴን፣ ዩኤስኤ and USSR ቢግ 3 እንላቸዋለን። በሊግ ኦፍ ኔሽን ወይም በአንደኛው ዓለም ጦርነት እንዳከተመ ቢግ 3 ያልናቸው እነማን ነበር? ብሪቴን፣ ፍራንስ and ኢታሊ። እዚህ ጋር ብሪቴንም አለች። በሁለተኛው ዓለም ጦርነት ማግስት ቢግ 3 የምንላቸው USA, USSR እና ብሪቴን ናቸው ማለት ነው። So in the Yalta conference 1945, these countries agreed to have veto power for the 5 permanent members of the Security Council in the UN. በዩኤን 5ቱ permanent members የሆኑት ቬቶ ፓወር ወይም ድምፅን በድምፅ የመሻር ስልጣን ያላቸው እንዲሆኑ ውሳኔን ወሰኑ ማለት ነው። Later in April 1945, the last conference was held at San Francisco, the San Francisco Conference. Now, in this conference, the UN, or United Nations Organization, took its final shape. የመጨረሻውን ቅርጹን የያዘው በ1945 በሳን ፍራንሲስኮ ኮንፈረንስ በኤፕሪል ወር ነው ማለት ነው። በዚህ ስብሰባ ወደ 50 የሚሆኑ አገሮች የዩኤንን ቻርተር አወጡ ማለት ነው። 50 UN, I mean 15 allied nations, allied ማለት በሁለተኛው ዓለም ጦርነት
በአላይድ ጎን የተሰለፉ ሀገራት ናቸው። ቪክቶሪየስ የሆኑ አሸናፊ የሆኑ ሀገሮች ናቸው። the allied nations drafted the UN charter and the UN has 6 organs አሁን 5 ናቸው of course አንዱ አይሰራም ስድስቱንም እናያለን the first one is the General Assembly the General Assembly it is the representative of the UN የUN ዋና ወኪል representative member countries የሚወከሉበት ምልዓተ ጉባኤ ነው ማለት ነው ጀነራል አሴምብሊ ዋና ስራው ምንድነው አዳዲስ አባላትን ይፈቅዳል the of new members expulsion of members የሚባረሩ ካሉ ምናልባት ተደጋጋሚ ጸብ የሚያጭሩ ለዩኤን የማይገዙ ሀገራት ካሉ ሊባረሩ ይችላሉ ያንን የሚያደርገው ጀነራል አሴምብሊ ነው and supervision of the budgetun ከፍተኛ መጠን ያለው በጀት የሚያንቀሳቅስ ድርጅት ነው በጀቱን ሱፐርቫይዝ ያደርጋል and the appointment of the UN Secretary General የተባበሩት መንግስታት ድርጅት ጸሐፊውንም የሚመርጠው ከሴኩሪቲ ካውንስል ጋር በመሆን ይሄው ኦርጋን ነው ማለት ነው ጀነራል አሴምብሊ and the maintenance of peace and security of the world የዓለማችን ሰላም ደህንነት ጸጥታን በማስከበር ሂደት የራሱ ድርሻ ያለው ነው ማለት ነው and the second one is the Security Council this is assigned the principal function the Security Council assigned the principal function ዋናው ስራ የሚሰራው ይሄ ነው Security Council ጸጥታው ምክር ቤት የዓለምን ሰላም እና ጸጥታ በማስከበር ሂደት ላይ ዋና ስራ የሚሰራ የሴኩሪቲ ካውንስል ነው ማለት ነው ለምን ሚሊተሪ ስታፍ አለው የነን ወታደራዊ ኃይል በመጠቀም እርምጃ የሚወስድ ነው ማለት ነው ኦፍ ኮርስ እርምጃ ከመወሰዱ በፊት ሌሎች ስቴፕስ ፕሮሲጀርስ ይኖራሉ ጸብ የምታጭር ሀገር ያላግባብ በሌሎች ሀገሮች ላይ ጦርነትን የምታውጅ ጦርነትን የምታነሳሳ ዋር ሞንገር የሆነች አግሬሲቭ የሆነች ሀገር ካለች ከአግሬሲቭሊ ኤክስፓንድ ከምታደርግባት ሀገር ጋር ድርድር እንድታደርግ ኮንሲሊዬሽን ኔጎሺዬሽን አርቢትሬሽን በመጠቀም እንዲግባቡ በሰላም ችግሩ እንዲፈቱት ለማድረግ ይሞክራል ያ ካልሆነ ግን የተለያዩ ማዕቀቦች ሊጥል ይችላል ዋር ሳንክሽን ኦይል ሳንክሽን ኢኮኖሚክ ሳንክሽን ሊጥል ይችላል ያም ሆኖ ማይሳካ ከሆነ the last step or the last measure would be taking military action ከአባል ሀገራት በተዛጡ ኃይሎች ወታደራዊ እርምጃ ሊወስድ ይችላል ማለት ነው በዚህ መልኩ ኃላፊነቱን የሚወጣው ሴኩሪቲ ካውንስል ነው ማለት ነው so it directly concerns the maintenance of peace and security of the world and the third one is international እንግዲህ ይሄኛው የሴኩሪቲ ካውንስል ወደ 11 አባል ሀገራት አሉት ከ11 ውስጥ ሁለቱ በየ2 ዓመት የሚመረጡ ናቸው አንዱ ግን ዋናው አምስቱ ግን ፐርማነንት መቀመጫ ያላቸው ናቸው ማለት ቅድም የተቀስኩላችሁ አምስቱ ማለት ብሪቴን ፍራንስ ቻይና ዩኤስኤ ዩኤስኤስአር የሚባሉ ሀገሮች አምስቱ ምን ያላቸው ናቸው ቬቶ ፓወር ያላቸው ፐርማነንት ሲት ያላቸው ሀገራት ናቸው ማለት ነው the third one is International Court of Justice the International Court of Justice its seat is at ሄግ የሚባል የኔዘርላንድስ ከተማ ላይ መቀመጫውን ያደረገ ነው ዓለም አቀፍ የፍርድ ቤት ማለት ነው የፍትህ ፍርድ ቤት its seat is in ሄግ ላይ መቀመጫውን ያደረገ ነው 15 ዳኞች ያሉት ነው 15ቱ ዳኞች በጀነራል አሴምብሊ እና በሴኩሪቲ ካውንስል የሚመረጡ ናቸው this International Court of Justice is directly concerned with legal issues የህግ ጉዳዮች የሚመለከቱት ነው የሚዳኙ ሀገሮች የሚዳኙት በሁለት ቋንቋዎች ነው the two official languages French and English በእነዚህ ይዳኛሉ and the fourth one is the Trusteeship Council አንዱ ኦርጋን እየሰራለም ያልኳችሁ የኛው ነው Trusteeship Council nowadays it's out of function ከስራ ውጭ የሆነ ነው because the Trusteeship Council supervise the administration of trust territories በቅኝ ግዛት ነፃ ያወጡ በኋላ ራሳቸውን የማስቻል የመደጎም ስራን የሚሰራ ነበር ያው በቅኝ ግዛት
ነፃ የወጣችው የመጨረሻው ሀገር ፓላው የምትባል ሀገር ነች። እሷም በ1994 ነፃ ከወጣች በኋላ ስራውን አቆመ ማለት ነው። በቅኝ ግዛት የተያዘ ሀገር እና በቅርብ ጊዜ ነፃ የወጣ ሀገር እስከሌለ ድረስ ይህ ኦርጋን ስራውን ሊሰራ አይችልም ማለት ነው። So it's out of function nowadays. And the fifth one is the Economic and Social Council. የኢኮኖሚና የማህበራዊ ምክር ቤት ተብሎ የሚታወቀው በጣም ሰፊውን ስራ ከሚሰሩ ኦርጋኖች መካከል አንዱ ነው ማለት ነው። So this council, the Economic and Social Council, it handled the international issues related with economic, social, cultural, educational, health, and other related matters or related issues. Particularly these አሁን የጠቀስኳቸው የሰው ልጅ የኑሮ ሁኔታዎች ላይ በሰፊው የሚሰራ ነው ማለት ነው። በአካባቢ ጉዳይ ላይ ይሰራል፣ በትምህርት ዙሪያ ላይ ይሰራል፣ በባህል ዙሪያ ላይ ይሰራል፣ በዓለም አቀፍ ቅርሶች ላይ ይሰራል፣ በጤና ላይ ይሰራል፣ በኢኮኖሚ በፖለቲካ ላይ በሰፊው የሚሰራ ነው ማለት ነው። ስለዚህ ኢኮኖሚክ ኤንድ ሶሻል ካውንስል ሰፊ ስራውን የሚሰራው በስፔሻላይዝድ ኤጀንሲስ ነው ማለት ነው። by using its specialized agencies ብዙ ስፔሻላይዝድ ኤጀንሲስ አሉ። ILO, WHO, UNESCO, UNHCR, UNICEF, IMF ብዙ ናቸው etc ብላ ብላ ብዙ ናቸው። ስለዚህ እነዚህን በመጠቀም በተለያየ ዘርፍ ዓለምን በማገዝ ሂደት ላይ ያለ ሀገሮች without any discrimination regardless of sex, regardless of color and other differences ለሁሉም እኩል in principle እኩል ለመስራት ቅሩን ያደረገ ኦርጋን ነው ማለት ነው ኢኮኖሚክ ኤንድ ሶሻል ካውንስል። ስለዚህ ኢኮኖሚክ ኤንድ ሶሻል ካውንስል የሚሰራው በምን አማካኝነት ነው? by its specialized agencies ማለት ነው። And the last one is, the last organ is the Secretariat. The Secretariat, ጽሕፈት ቤቱ, its location is in New York. The headquarter of the Secretariat is in New York. ኒውዮርክ ላይ መቀመጫውን ያደረገው ከ15,000 በላይ ሰራተኞች ያሉት ነው። የተለያዩ ስራዎችን ይሰራል። በተለይም የመወያያ አጀንዳን በማምጣት the burning issue ዓለም አቀፍ የሆኑ ጉዳዮችን ጀነራል አሴምብሊ እንዲወያዩበት በማድረግ የውይይቱን ውጤት ደግሞ ተግባራዊ በማድረግ ስራዎችን ይሰራል። ዴይሊ አክቲቪቲስ በዚህ ኦርጋን የሚሰራ ነው። እንዲሁም ደግሞ ሪፖርቶችን ያቀርባል። አመታዊ ሪፖርቶች አኑዋል ሪፖርትስ ያቀርባል። በጀት ሱፐርቫይዝ በጀቱን በዋነኝነት የሚለቀው ፈንድ ሬይዝ የሚያደርገው የሴክሬታሪያት ነው። በጽህፈት ቤቱ በጸሐፊው የሚመራ ነው። ጠቅላላ ዩኤንኦ ጸሐፊው የሚመራው ነው ማለት ነው። from the very beginning of the formation of the UNO ትራይጊብሊ የመጀመሪያው የኖርዌይ ተወላጅ የሆነው የመጀመሪያው ሴክሬታሪ ጀነራል ነው ወይም ጸሐፊ ነው። ከአፍሪካ ሁለት ጸሐፊያን ነበሩ፣ ቡትሮስ ጋሊ እና ኮፊ አናን ከጋና፣ ቡትሮስ ጋሊ ከግብጽ። ከባንኪሙን የተኩት ያሁኑ የዩኤንኦ ሴክሬታሪ ጀነራል አንቶኒዮ ጉተሬስ የፖርቹጋል ተወላጅ ናቸው ማለት ነው። ዘጠነኛው የዩኤንኦ ሴክሬታሪ ጀነራል ተብሎ ይጠራሉ ማለት ነው። This is all about the Second World War. Next I will present the questions related with the Second World War. So stay tuned.